በደስታና በፌሽታ ያሳልፋል። ቢራ የሚገዛ ውስኪ የሚያወርድ ከዘመድ አዝማድ አልፎ ጎረቤት የሚጋብዝ የሞላለት አይጠፋም። ዝቅተኛ ገቢ ያላቸው ኢትዮጵያውያን በዓለም ወቅ ደመቀ ለማድረግ እንዳቅማቸው ይፍጨረጨራሉ። የዶይቼ ቬለ የአዲስ አበባ ወኪል ያነጋገረው ወጣት ሄኖክ አስረስ ህይወትም እንደዚያ ነው። ጫማ ጠርጎ በሚያገኘው ገቢ የሚተዳደረው ሄኖክ የዛሬን ገና ያለችውን ከቤተሰቡ እየተቃመሰ ሲያከብር ከአምናው ዘንድሮ ይሻለን ብለን ጠብቀን ነበር እያለ ይተግዛል። ዮሐንስ ገብረ እግዚአብሔር። የዘንድሮ ገና ግብይት ሰሞኑ ቀዝቀዝ ያለ ሲሆን ትላንት ከሰዓት በኋላ መነቃቃት ታይቶበታል። ያም ሆነ ይህ የዝቅተኛ ህብረተሰብ ክፍል ላይ ግን በዓሉ ቀዝቀዝ ብሎ ነበር የተከበረው። ወጣት ሄኖክ አስረስ በጎሮ በተለይም ደግሞ ሰፈራ እየተባለ በሚጠራው ሰፈር ጫማ በመጥረቅ ቤተሰቡን ያስተዳድራል። በዓሉ እንዴት ነበር አልነው? ከአምነው ዘንድሮ ይሻላል ብለን ጠብቀን ነበር። ያው የባሰ ሆኗል። ዶሮ እንኳን መብላት አልቻለም። አጋዦች ነበሩን። ያው ለራሱም ህዝቡ በዚህ ሰዓት ላይ የሚበላው ስለሌለው ያው ለእኛም እንደዚህ እንትን ምናምን የምንልበት ጊዜ አይደለም። ስራ የለም። እኛ ሰርተን እንኳን ቤተሰብ እንዳንመግብ በቃ ምንም ነገር የለም ማለት ይቻላል። ጭር ብሏል። ዋዜማ የሚባል ነገር የለም። እኛ ቤት በቃ ከሰኞ፣ ማክሰኞ፣ ሮብ አንድ አይነት ቀን ነው እያሳለፍን ያለ ነው። ምንም የተሻለ ነገር የለውም። ጭራሽ እየባሰ ነው የመጣው። እኛ አሁን ያሳለፍነው በዓሉን ያው እንደምታያት ስድስት ቤተሰብ አለ እኔ ቤተሰብ ውስጥ። ሁሉም የየራሱ ስራ አለው። ግን ስራ ስንል ስራ አይናቅም ብለን ነው። ዲስትሮም ጠርገን ተሸክመንም ሆነ ድንጋይ ፈልጠንም ሆነ በምናመጣት ያው አንድ ግማሽ ኪሎ ስጋ ገዝተን ያው እንደምታየው እንደዚህ እያሳለፍ ነው ያለ ነው። እንዲሁም ሆኖ ግን ይህንን የሚያጣ ስንት ቤተሰብ አለ። የዘንድሮ በዓል በጣም የተመታ በዓል ነው። ምንም ወፍ የለን። በቃ ምን ብዬ እንደምናገር የወያ የሆኑ አንተም እንደምታየው በቃ ምንም የለን። የኢኮኖሚ ባለሙያና በተለያየ አጋጣሚዎች ዝቅተኛ የህብረተሰብ ክፍሎችን በማገዝ የሚታወቁት አቶ አበራ በቀለም ስለዚህ ጉዳይ አነጋግረናቸው ተከታይን ብለዋል። ኢኮኖሚ የሚፈጥረውም ተጽዕኖ አሁን ሀገሪቷ ካላት ምስስል የፖለቲካ ኢኮኖሚያዊ መመሳቀል አንጻር የሚፈጠረው ተጽዕኖ ሰው አንዳንዴ ከእጅ ወደ አፍ የሚባለውም ነገር የማይኖርበት ሁኔታዎች ተፈጥረዋል። ስለዚህ በማህበራዊ ህይወታችን ያላነው የማህበራዊ እሴታችን የሰጠንን እድል ኢትዮጵያዊነት የሰጠንን ደግሞ ሞገስ ሁልጊዜ የምንጠቀም ከሆነ በማስተዋል ያለንን የምንካፈል ሰዎች መሆን አለብን። ባህሉን ስናሳልፍ አንዳንዶቻችን ከልከት ያለፈ ነገር ከልከት የምንለው እጅግ በጣም ሌግዠሪ የሆነ ነገሮችን አንድ ሰው ዶሮ መግዛት ሳይችል ቀርቶ እኛ ደግሞ የሰባት የስምንት ሺህ ብር ፍየል እንጎትታለን። ከዛም በዘለለ ሰንጋ ካልጣልን እንላለን። ታች ያሉትን ሰዎች አናስታውስም። ይህንን ነገር ታች ካሉ ሰዎች ጋር ተካፍለ ነው ብንበላ ሁላችንም ከአንድ እንጀራ የዘለለ ስለማንበላ ያችን ቀን በደስታ እናሳልፋለን። እነሱ ይደሰታሉ፣ እኛም እንደሰታለን። በአዲስ አበባ የማህበራዊ ጉዳይ ቢሮ የማህበራዊ ሳይንስ ባለሙያ የሆኑት ወይዘሪት ቤተልሔም አሰፋ ተከታይ ብለውናል። የዘንድሮ የገና በዓል እንግዲህ እንደምናየው ገበያዎቹም አንዳንድ ነገሮችን ስናይ ያለው ነገር ከተለመደው ትንሽ ቀዝቀዝ ማለት ነገር ይታያል። ማህበረሰባችን እንግዲህ በአንድም በሌላ መልኩ በተለያየ መልኩ ወደ ጎዳና ህይወት የወጡ ወደ ልመና ህይወት የተሰማሩ ወገኖቻችን ካለው የኢኮኖሚ ችግር ምክንያት በቀላሉ ነገሮችን አፎርድ አድርጎ ከሌላው የማህበረሰብ ክፍል ጋር እኩል በዓልን ማክበር ይችላል ወይ ብለን ብንጠይቅ በዚህ ሰዓት የምናየው ኢኮኖሚካል ችግር አለና አብዛኛው በዚህ ማህበረሰብ ክፍል ያለው የህብረተሰብ ክፍልም ለምኗ አዳሪዎች የምንላቸውን በል የጎዳና ተዳዳሪዎችን የምንላቸው የማህበረሰብ ክፍሎች ዝቅተኛ የኑሮ ደረጃ ላይ ያሉ የምንላቸው የህብረተሰብ ክፍሎች ትንሽ አስቸጋሪ ሁኔታ ውስጥ ነው ያሉት። ለዚህም ደግሞ እንግዲህ በባለሙያ ምን ማድረግ አለብን ብለን ብናስብ እስኪ በከፍተኛ የኑሮ ሁኔታ ወይም መካከለኛ ገቢ ላይ የሚገኙ የማህበረሰብ ክፍሎች የኢትዮጵያዊነት ባህላችን የማካፈል ባህላችንን እያዳበርን በጋራ በአብሮነት ብናሳልፍ ያለው ለሌለው ቢያካፍል የሞላለት ለጎደለበት ቢያካፍል መልካም ነው የሚል እሳቤ አለ። በዓሉ በተለይም በዝቅተኛ የህብረተሰብ ክፍል ተቀዛቅጾ ነበር የተከበረው። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባ። በቤንሻንጉል ጉሙዝ ክልል በመተከል ዞን ውስጥ በሚገኙ ወረዳዎች ባለፉት ስድስት ወራት ጥቃት የደረሰባቸው ኢትዮጵያውያን ዛሬ ገናን ሲያከብሩ እንደ ወትሮ ከመኖሪያ ቤታቸው አይደለም። በቀያቸው በተፈጸሙ ተደጋጋሚ የብሔር ጥቃቶች ከመኖሪያ ቤታቸው ከመንደራቸው ተፈናቅለዋል። መንደራቸው ቀዝቅዟል። እነሱም እርዳታ ጠባቂ ሆነዋል። የተፈናቃዮቹ ገና ምን ይመስላል?
ነጋሳ ደሳለኝ ተጨማሪ ዘገባ አለው። ከሐምሌ 2012 ዓመተ ምህረት አንስቶ የጸጥታ ችግር የሚስተዋልበት መተከል ዞን አብዛኛው ወረዳዎች ውስጥ በርካታ ዜጎች ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያ ውስጥ የገና በዓል አክብረዋል። አቶ ሸቱ ኃይሉ በመተከል ዞን ጉባ ወረዳ ጃሃዲያ በተባለ ቀበሌ ነዋሪ የነበሩ ሲሆን በሐምሌ 2012 ዓመተ ምህረት በታጣቂዎች ደረሰ በተባለ ጥቃት ተፈናቅለው በማንኩሽ ከተማ በጊዜያዊ መጠለያ ጣቢያ ውስጥ የገና በዓል ማሳለፋቸውን ተናግረዋል። ካልሆነ በስተቀር አሁን እኛ ያለንበት ላይ ነው። ከእጃችን ገንዘብ የለም። ገናን ዘግበው ለመዋልም ተስፋ ቆርጠን ያለ ነው እና እንዲሁ ያው መቼም እንግዲህ እግዚአብሔር ያመጣውን ነገር እስኪመልሰበት ዝም ብለን በተስፋ ማየት ነው እንጂ ተዘጋጀንበት ነገር አንዳች ነገር የለንም። አቶ ተሾመና አቶ ከፍ ያለውም የመተከል ዞን ድባጢ ወረዳ የአምፒ ቀበሌ ነዋሪ የነበሩ ሲሆን የዘንድሮውን የገና በዓልን ከቤታቸው ውጭ ካሳለፉት መካከል ናቸው። እነሱ የሚገኙበት ድባጢ ከተማም ከ800 በላይ የተፈናቀሉ ዜጎች መኖራቸውን የገለጹ ሲሆን በአካባቢው አሁንም ታጣቂዎች በተደራጀ መልኩ እንደሚንቀሳቀሱ ገልጸዋል። የሚሰጣቸው የዕለት ደራሽ ድጋፎችን በቂ ያለመሆናቸውን አብራርተዋል። የማንነታችን ጥያቄ ተሳክቶ ቦታ ወዳለበት ገብተን ልጆቻችንም ሆነኛ ሰርተን የምናቀየርበትን ነገር ነው መንግስት ሊያመቻችል የሚገባው እንጂ ዛሬ 15 ኪሎ ቀለብ የኔ የሰጡኝ 15 ኪሎ ህል እንዴት አድርጋ እንደወስታ ቆየኛል። የማይታሰብ ነገር ነው። መንግስትም ከማራቆት እና ከመበደል ውጭ ይሄ ነገር ለእኛ በቂ አይሆንም። የዕለት የሚሆን ነገር ቢሰጥም ሁሉ እኛ ዋናውን ነገር ልናገኝ የምንችለው የሰውነታችን ማንነታ ተከብሮ ከምናገኘው ሁሉ ቦታ ላይ መንግስት አስገብቶ ወደ ስራ ተቀየረ ልጆቻችን የምናሳድግበት ለውጥ ነው። እኛም እስካሁን እያንገበገብና እየጠየቅን ያለ መንግስት በየሜዳው ላይ በተጠለልበት ቦታ ላይ ይህን እናደርግላቸዋለን፣ ይህን ምግብ እንሰጣቸዋለን ከሚል የመጀመሪያውና መጀመሪያ ይሄንን ድርጊት የሚፈጸሙን ይሄን ጁንታውን ኃይል ከደመሰሰ ህዝብን ወደ ቀየው ቢመለስ ሰው ካለበት ጎጆ ላይ ሆኖ ካለበት ጥላ ስር ላይ ተቀምጦ ጦሙን ቢውል ባሉ ትልቅ ባል መስሎ ስለሚታይ ትልቁ ነገር ሰላም ማስፈን ነው እንጂ እኔ ሌላ ከመንግስት የሚመጣውን መጠባበቅ ሳይሆን መጀመሪያ ሰላም ሰፍኖ ሰው ቤቱ ከገባ ነው ባል መስሎ የሚታየው። ከሁለት ሳምንት በፊት በመተከል ዞን ቡለን ወረዳ በኩጂ በተባለ ስፍራ በደረሰው ጥቃት ምክንያት ተፈናቅለው በቡለን ከተማ የሚገኙት አቶ አድማሱና ቤተሰቦቻቸውም ንብረታቸው ሙሉ በሙሉ መውደሙንና ከስፍራው ሲሸሹም ይዘውት የተንቀሳቀሱ አንድም ንብረት አለመኖሩን ተናግረዋል። ከእሳቸው ጋር ከስፍራው ከተፈናቀሉት በርካታ ሰዎች ጋር በዚያው መጠለያ ጣቢያ የገና በዓልም ማሳለፋቸውን ጠቁመዋል። ያሉት በጣም አመስግንም ካለብኝ እንዲያው እንደ እንትንም አመሰግናቸው የወረዳው ወጣት በጎ አድራጎቶች የሚያደርጉልን ሳፖርቶች ከመጣን ጀምሮ በጣም የተቀበሉን እነሱ ናቸው። ከማህበረሰቡ ጋር ምግብ፣ የተለያዩ ነገሮች ሰምቶ ንፍሮም ከኩሎ ትንችም ከኩሎ ያበሉን እነሱ ናቸው። ትምህርት ቤት ውስጥ ነው ያለውን ቤት እና ስራዎችን አነቃጥፈውልን ያሳደሩ ምን እነሱ ናቸው። እነሱ የሚሰጡንን ነው የምንጠቀም። ያደርጉልንን ነገ የሚያደረግልን ነገር ካለ ያንንም ነው የምንጠቀም። ተፈናቅለን ከሄድነ ከመንግስት እጅ ጌታ ይባርክ እንግዲህ እንደ ቤታችን ሆነን ቤቱ ከትምህርት ቤት ግቢ ተፈጠኑ ወጣቶች ድርጅት ላይ ተደራጅተው አንድ ነገር አድርጎልን አሁን ባሪያ እንገናኛለን። እነሱም ተባብረውልን እዚያን ከእነሱ እጅ ሆነን ያው እንግዲህ ከስም አድርገው ነው ሁለት በሬ ቻርትያል በዚህ ያደረጉን ነው እኛን እንቅብቃቤ ያደረጉን። ወጣት ጌታቸው ደሳለኝ የቡለን ወረዳ ነዋሪ ሲሆኑ ከ90 በላይ አባላት ያሉትን የቡለን ወጣቶች በጎ አድራጎት ማህበር አስተባባሪም ናቸው። በወረዳው 10 ከሚደርሱ ቀበሌዎች ውስጥ ተፈናቅለው በከተማ የተጠለሉ ሰዎችን ለመደገፍ የሚያስችላቸውን እርዳታ ከከተማው ማህበረሰብ በማሰባሰብ በጋራ በመሆን በዓሉን ማሳለፋቸውን ተናግረዋል። የበጎ አድራጎት ማህበሩ ከዚህ ቀደምም ገንዘብ በማሰባሰብ በወረዳ ውስጥ ለሚገኙ አቅመ ደካሞች ድጋፍ ሲያደርግ መቆየቱንም ጠቁመዋል። ከውጭ ሀገርም ከሀገር ውስጥ አባላት ነው የተሰበሰበው። በእርግጥ ያን ሰብስበን ነው እንግዲህ ይሄን ከመስ ጋር መዋል አለብን የሚል የምግብም የዛም አቅርቦት ነው እንግዲህ ያቀረብ አላሰቡም ነበር። እኛም አልነገር ናቸው ነበር። ማታ ነው ስነግራቸው በጣም ተደሰቱ። ቤታችን ያለን ያክል ሰማን ብለው ምክራችን አንዳንድ ሰዎች የነበሩ። በመተከል ዞን የተፈናቀሉ ዜጎችን መልሶ ለማቋቋም የገቢ ማሰባሰብ ስራ ከታህሳስ 22/2013 ዓ.ም አንስቶ በቤኒሻንጉል የተጀመረ ሲሆን በክልሉ የተለያዩ ተቋማት ዜጎችን ለማቋቋም ለሚደረገው ጥረት የገንዘብ ድጋፍ እያደረጉ ይገኛሉ። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ። በትግራይ የክርስትና እምነት ተከታዮች የገናን በዓል ሲያከብሩ የክልሉ ዋና ከተማ መቀለ እጅግ ተቀዛቅዛ ነበር። የመቀለው የዶይቸ ቬለ ዘጋቢ ሚሊዮን ኃይለ ሥላሴ እንደሚለው ሰሞኑን የገና ግብይት እንደወትሮ አልነበረም። ዶሮ፣ በግና በሬ የሚሸጥባቸው ገበያዎች ቁጥር ቀንሷል። ዛሬ በዕለተ ገናም ከምሽቱ 12 ሰዓት በኋላ መንቀሳቀስ የሚከለክል የሰዓት እላፊ በተጣለባት ከተማ
ቅዝቃዜው ይሰማል። ወደ ስቱዲዮ ከመግባቴ በፊት በስልክ ያነጋገርኩት ሚሊዮን እንደሚለው የትግራይ ክልላዊ መንግስትን ይመራ በነበረው ህወሓትና በፌደራል መንግስቱ መካከል ባለፈው ጥቅምት ማብቂያ ውጊያ ከተቀሰቀሰ በኋላ የተፈናቀሉ 400 ገደማ ሰዎች በመቀለ ከተማ በሚገኝ አንደኛ ደረጃ ትምህርት ቤት ተጠልለው ይገኛሉ። ከተፈናቃዮቹ መካከል ከእናትና አባታቸው የተጠፋፉ ጭምር ይገኙበታል። እነዚህ ተፈናቃዮች አንድ ባለሀብት ያበረከቱላቸውን አንድ በሬ ተካፍለው የገናን በዓል አሳልፈዋል። ገና በመቀለ በምን አይነት መንፈስ ተከበረ? እንግዲህ በዓሉ ያው በቤተክርስቲያን በድምቀት የሚከበሩ በዓላት አንዱ ነው እንደሚታወቀው። እንግዲህ በተለየ ሁኔታ ነው በመቀለ በዓሉ እየተከበረ ያለ ብሎ መናገር ይቻላል። ቀዝቀዝ ያለ የበዓል ድባብ ነው ያለው። ያው ትናንትም ግብይቱ ለማየት ሞክሬ ነበረ። እንደተለመደው የሚባል አይነት ነገር አይደለም። ከዚህ በፊትም እንደምናውቃቸው አይነት ነገር አይደለም። ያው ልደት ትልቅ በዓል ነው። አከባበሩ ግን ከወቅታዊ ሁኔታ ጋር በተያያዘ ቀዝቀዝ ብለዋል። ግብይቱም እንዲሁ እንደተለመደው አይደለም። በጣም ቀዝቃዛ በሚባል አይነት መንፈስ ነው እየተከበረ ያለው። ዛሬም በተመሳሳይ ነው ሁኔታ ነው የተመለከት ነው። ቀን ምሳ ሰዓት አካባቢ ላይ ወደ አንድ ከተለያዩ የትግራይ ክፍሎች ተፈናቅለው በጦርነቱ ምክንያት ወደ መቀለ የመጡ ሰዎች ወደሚኖሩበት አንድ ካምፕም ጎራ ብዬ ነበረ። ትምህርት ቤት ነው፣ አንደኛ ደረጃ ትምህርት ቤት ነው። ቅፋነት አንደኛ ደረጃ ትምህርት ቤት ይባላል። በአድ ሐቂ ክፍለ ከተማ ይገኛል፣ በመቀለ ማለት ነው። 400 የሚሆኑ በብዛት ከምዕራብ ትግራይ የመጡ ከምዕራቡ የትግራይ ክፍል የመጡ ከሌሎችም እንዲሁ ያሉበት ወደ 400 የሚሆኑ ስደተኞች ያሉበት ካምፕ ለመመልከት ሞክሬ ነበረ ቀን ላይ። እዛ ካሉ ተፈናቃዮችም የተረዳሁት ነገር ቢኖር ያው የተለየ የሚባል የበዓል አከባበር እንዳልነበረ እንደሌላቸው፣ ይሁንና አንድ ባለሀብት አንድ በሬ ገዝቶላቸው እሱ ለ400 ተካፍለው ያው እያከበሩ እንዳለ ነው የተረዳሁት። ከዛ በላይ ግን ያው ዘመዶቻቸው የት እንዳሉ አያውቁም። እናቱ የጠፋበት አባት የሌለው በጦርነት ምክንያት የተበታተነ ፋሚሊ ነው እዛ መመልከት የምችለው እና በጣም ቀዝቃዛ የሚባል እንደው በዓልም የሚመስል አይነት ነገር የሌለው እንዲሁ እየተከበረ ወይም እየቀጠለ ያለበት ሁኔታ ነው ያለው። ቀደም ብለህ ገበያን ጠቀስ አድርገህልኛል። የበዓል ገበያ፣ ገበያው ላይ የታየ ከዋጋ አኳያ የታየ ጭማሪ ወይም ደግሞ የተለየ የግብይት መልክ አለ በዘንድሮ በዓል? ከዚህ በፊት ሲታወቅ የነበረው በተለይ ይሄ በዓሉ ማክበሪያ ተብሎ የሚታረዱ ነገሮች በግም፣ ፍየልን፣ በሬን የመሳሰሉ ነገር ለመግዛት በጣም ብዙ ህዝብ ይሰበሰብባቸው የነበሩ የተለያዩ የገበያ ስፍራዎች መቀሌ ነበሩ። አሁን በጣም ውስን ሆነዋል። በሁለት የሚባሉ አካባቢዎች በተለመደው 17 ቀብሪ ተብሎ በሚታወቀው እና በ03 በሚባለው አካባቢ ባለው ብቻ ነበረ ግብይት ሲደረግ የነበረው። ሌላ አካባቢ ብዙም አልነበረም። ከዋጋ አንጻር ያን ያህልም ውድም አይደለም። ምናልባት ከባለፈው በዓላት እንዲሁ የተለየ የሚባል አይነት ነገርም አልነበረውም። ያው የመግዛት አቅሙ የህብረተሰቡም እንዲሁ ወረድ ያለ በመሆኑ ያው ባንክ ቤትም ተዘግቶ ነው የቆየው። ቢዝነስም ይሄ የስራ እንቅስቃሴን ከተቋረጠ እንዲሁ 2 ወራት አልፎታል እና እንዲሁ ያን ያክል ብዙ ብር አውጥቶ የሚገዛም ብዙም ስለሌለ በነበረው ዋጋ አይነት ነበረ ሲቀጥል የነበረው። ስለዚህ ግብይቱ የደራ ነው ብሎ የበዓል ነው ብሎ መግለጽ እንኳ ባይቻል በተወሰነ ደረጃ ግን ሰው በዓሉን እንዲሁ ለማክበር ሽር ጉድ ሲል የሆነ ነገሮች ሲገዛ ትመለከታለህ ማለት ነው። በዓል ሲከበር ብዙ ጊዜ ከተማዎች ጭር ይላሉ ቀን አካባቢ። ከዛ በኋላ እንደው ምሳ ከተበላ በኋላ ሰዎች ወዳጅ ዘመድ ለመጠየቅ ይወጣሉ፣ ይገባበዛሉ። የመቀሌ ጎዳናዎች ስሜት፣ የመቀሌ ነዋሪዎች መንፈስ በገና ዕለት ዛሬ ምን ይመስላል? እንግዲህ መቀሌ ቀዝቀዝ ካለች አሁን ወራት አልፈዋታል። ያው ጭር ያለበት አጋጣሚ ነው የሚታየው። ዛሬም እንዲሁ ከተማው እንዳሰስ ለማድረግ ሞክር የነበረ ቀን ላይ። ስለዚህ ያው በተለመደ ነው በዓል ላይ እንዲሁ ጭር የሚልበት አጋጣሚ አለ። ወደ ማታ ነው እንደው ሰው ከየቤቱ ወደ መዝናኛ ስፍራዎች ምናምን ወጥቶ የሚዝናናው። ግን ደግሞ እንደሚታወቀው ከ12 ሰዓት በኋላ ደግሞ መንቀሳቀስ የማይፈቀድም ባለው አስቸኳይ ጊዜ አዋጅ መሰረት እና ማታውም እንዲሁ ይሆናል ተብሎ አይጠበቅም። ያው 12 ሰዓት መግቢያው ስለሆነ የተለየ ነገር ይኖራል ብሎ መጠበቅም አይቻልም። ስለዚህ ያው እንዲሁ ነው እየተከበረ ያለው። ሚሊዮን ኃይለ ስላሴ ከመቀለ በጣም አመሰግናለሁኝ። አመሰግናለሁ ሼ። የአዲስ አበባው ሰለሞን ሙጬ የበዓሉን አከባበር ቃኝቶ ነበር። ሰለሞን ያነጋገራቸው እንደሚሉት በዓሉ ከወትሮ በተለየ ቀዝቃዛ ነው። የክርስትና እምነት ዋነኛ መሰረት የሆነው የኢየሱስ ክርስቶስ የልደት በዓል በዛሬው ዕለት እየተከበረ ነው። በበዓሉ ዋዜማ በየአብያተ ክርስቲያናቱ በተለይም በኦርቶዶክስ ቤተ ክርስቲያን ሌሊቱን ምዕመኑ እዚያው በማደር የወረቡ፣ የማህሌቱ፣ የመዝሙሩ ተካፋይ በመሆን ያከብረዋል። ቤተሰብ የሚሰባሰብበትና ስጦታ የሚሰጣጥበት የእንኳን አደረሳችሁ የመልካም ምኞት መለዋወጫውን በዚያው መጠን ጎልቶ የሚታይበት ይኸው በዓል በዚህ ዓመት ገበያው በተወሰነም ቢሆን መረጋጋት እንዳለው ተስተውሏል። ታች እያወረዱ በ150 ብር ነው ይሄ የገዛው የማህበር መሰለኝ ይሄ ነው እንጂ ደህና ነው። ከጥበቃ ላይ ሆኜ እዛ ነው የገዛሁት።
ገበያው እንዴት ያዩታል? ከድሮ ገበያ እንዴ ቆንጆ ነው ተወሰነ ደና ነው ግን በመሃል ላይ ምንትርሚት እስከ 400 እስከ 500 ይላሉ። ግን አሁን በሱ ጥሩ ነው እንዳቅማችን ገዛል። ቆንጆ ነው እንግዲህ እንዳቅም ሁሉም እንዳቅም ጥሩ ነው። ጊዜው የኮሮና ተዋሲ አሁንም ብዙዎችን የሚያስጨንቅበት ነውና ብዙም የእርድና የቅርጫው የስጋ ክፍፍል እንደቀደመው ጊዜ ለመሆን አልቻለም። የእንኳን አደረሳችሁ መልእክት ልውጡም ቢሆን መቀዛቀዝ እንደታየበት ነው የተስተዋለው። አይዮ አረዳ ያው አልፎ አልፎ ነው ያለው። አሁን ከስንት አንድ ነው በቃ እስካሁን ያደረኩት አንድ በግ ነው። ዋጋውም ደግሞ ብዙ አይነፋም። 100 ብር ምናምን 150 200 ማለት ሰው ይፈልጋ አይደለም ማለት ነው። ይፈልጋሉ ግን ብዙ አይደለም በቃ የተወሰነ ናቸው የሚፈልጉት። ኢትዮጵያ የገባችበት የፖለቲካ ቀውስ፣ የዜጎች በጅምላ መገደል፣ የበርካቶች መፈናቀል ሰው በሙሉ ልቡ በበዓሉ ደስታ እንዲያገኝ አላደረገውም። በየምግብና መጠጥ እንዲሁም መዝናኛ ቦታዎች ነጫጭ የለበሰ የሚታየው የበዓል አክባሪ ቁጥርም ደብዝዞ የተስተዋለውም በዚህ ምክንያት ሳይሆን አይቀርም። በዓል እንግዲህ ያው እንደ በዓላችን እያከበርነው ነው። ያው ዶሮ አርደን በግ አርደን እንግዲህ ያው ቺን ጠባብሰን በልተን ያው እንግዲህ አመት አድርሰን ብለን ምን እርስ በርስ ያው ደስታችን የምንገልጽበት ነው ከዘመድ ከቤተሰብ ጋር ከጎረቤት ጋር። በርግጥ ቀድሞ ሲከበረው ከነበረው የበዓል አከባበር ትንሽ ቀዝቀዝ የማለት ነገር አለው። ያው የታወቀ ነገራችን ሁኔታ እንግዲህ ሰው ያው ያለበት ሁኔታ ጥሩ ምቾት ማለት ለህሊናውም ለጭንቅላቱም ያው ለሚያስበውም ለሚያቀረውም ነገር ጥሩ ነገር የለውም ውስጡ። ከዛ የተነሳ መሰለኝ እንግዲህ በዓሉ የቀዘቀዘው እና ያለው ነገር ይሄ ነው። እንግዲህ ሀገራችን ሰላሙን መተሳሰቡንና እንዲተለያይተን የምናሳልፈው ጊዜ የኪሳራ ጊዜ እንደሆነ አውቆ ህዝቡ በተለይ መንግስት የሚያደርገው ነገር እሱን አስተካክለው እንግዲህ የዛሬ አመት ደግሞ የተሻለ ነገር እናያለን ብለን በጥሩ መንፈስ እናከብራለን ብለን እንጠብቃለን። እንግዲህ በኢትዮጵያ የልደት ወይም የገና ክብረ በዓል በተለይም በላሊበላ ውቅር አብያተ ክርስቲያናት ውስጥ በላቀ ድምቀትና መንፈሳዊ ሁነት ተከብሮ ይውላል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። የአማራ ክልላዊ መንግስት ደግሞ ዝቅተኛ ገቢ ላላቸው የሶስት ከተማ ነዋሪዎች ለገና መዋያ እገዛ አድርጓል። እገዛው 25 ኪሎ ዱቄትና 3 ሊትር ዘይት ነው። አለምነው መኮንን ተጨማሪ ዘገባ አለው። በባህር ዳር ከተማ በዝቅተኛ የኑሮ ደረጃ ላይ ከሚገኙ ነዋሪዎች መካከል ወይዘሮ ሙሉ ብርሃን ለዶቼ ቬለ እንደተናገሩት ለበዓል መዋያ ከአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያና ልዩ ድጋፍ ከሚሹ አካባቢዎች ኮሚሽን 25 ኪሎ ግራም የስንዴ ዱቄትና 3 ሊትር ዘይት ተሰጥቷቸዋል። ዛሬ የተደረገው 25 ኪሎ ዱቄትና 3 ሊትር ዘይት ተቀብያል። ተደሰትኩኝ። ኑሮልኝ እያልኩኝ የመረኩኝ ደካማይቱ መርቄ ይሁድ ወሰድኩ ነው። እግዚአብሔር ይስጥልኝ ኑሮልኝ አገሩን ሰላም ገበያውን ጥጋቢ አድርግልን በሰላም እንኖር ብዬ ነው መርቅ። አቶ ዘላለም አሻግሬ የተባሉ ሌላው ነዋሪም አመቱ ብዙ ችግር የነበረበት አመት እንደነበር አስታውሰው መንግስት የዛሬውን ጨምሮ የተለያዩ ድጋፎችን ሲያደርግላቸው እንደነበር ገልጸዋል። ዛሬ የተደረገልን እንግዲህ 25 ኪሎ ዱቄትና 3 ሊትር ዘይት ተሰጥቶናል። በዓልን በተመለከተ ነው። ለዚህም አመስግነናል። ደስ ብሎናል። መንግስት እናመሰግናለን። አመት በዓል እንግዲህ ያው እንውላለን እንደሁሉም ሰው ዳቦችን ጋግረን በልተን እንላለን። መንግስት አሁን ዘንድሮ በተለይ በኮረናውን በምኑም ጥሩ ድጋፍ እያደረገ ነው ለድሃውን። እንደ ዘንድሮ አይነት አስቸጋሪ ጊዜ ነው። በእርግጥ ግን መንግስት በጣም ጥረት እያደረገ ነው። ለዚህም ደግሞ እያመሰግን ነው። ድሃውም እኔም ቤተሰብ ልጆች አሉኝ፣ እያመሰግን ነው። ሁለት ልጆች አሉ። የአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያና ልዩ ድጋፍ የሚሹ አካባቢዎች ኮሚሽን የህዝብ ግንኙነት ኃላፊ አቶ እያሱ መስፍን አጠቃላይ የተደረገውን ድጋፍ በተመለከተ ለዶቼ ቬለ አስረድተዋል። በባህር ዳር ከተማ የደሃደሃ ለሆኑ 1000፣ በጎንደር የደሃደሃ ለሆኑ 1000፣ በደሴም የደሃደሃ ለሆኑ 1000 የማህበረሰብ ክፍሎች 25 ኪሎ በነፍስ ወከፍና ለእያንዳንዳቸው 3 ሊትር ዘይት አቅርበናል። በክልሉ በርካታ በዝቅተኛ የኑሮ ደረጃ ላይ ያሉ ነዋሪዎች እያሉ ለምን በሶስት ከተሞች ነዋሪዎች ላይ ትኩረታችሁን አደረጋችሁ ተብለው የተጠየቁት አቶ እያሱ ሲመልሱ ሶስቱ ሜትሮፖሊ ከተሞች የመረጥናቸው ሁሉንም ተደራሽ ማድረግ የሪሶርስም የተለያዩ ችግሮችም ስላሉ ከማስቀረት ይልቅ ናሙና በሆኑ ትላልቅ ከተሞች ላይ ይህን መሰል ድጋፍ ካደረግን ሌላውም ዞንም ወረዳ ከራሱ ተጨባጭ ሁኔታ አንጻር በመነሳት መሰል ድጋፎችን ለማህበረሰቡ ሊያደርግ የሚያስችልበትን አርአያነት ያለው ተግባር እንጀምረው በሚል ነው። ይህ በእንዲህ እንዳለ በየሚኖርበት አካባቢ በተፈጠሩ ግጭቶች ምክንያት ከቤኒሻንጉል ጉሙዝ ክልል ተፈናቅለው በአማራ ክልል አዊ ብሔረሰብ አስተዳደር ከሰፈሩት ተፈናቃዮች መካከል አንዳንዶቹ እንደተናገሩት በዓሉን በተመለከተ ፍሬዳ ተገዝቶና ታርዶ በጥሩ ሁኔታ እየዋሉ እንደሆነ አመልክተዋል። በሬ 18 በሬ ነው የተገደፈው። በጣም አሪፍ ነው። አዋዋሉስ ሸጋ አድርገውናል። ሙስሊሙና
ክርስቲያኑ በጣም ለይተው በጣም እየተደሰተ ያለ ህብረተሰቡንም በጣም ገድፈውታል። ሌላው በዚሁ ዞን ራንች በተባለ የተፈናቃዮች አካባቢ የሚኖሩ ተፈናቃይም አስፈላጊ ሁሉ እንደተደረገላቸው አብራርተዋል። እኛ ክርስቲያኖች 5 በሬ ከሰጠናት እንደገና ደግሞ የሙስሊሞች ደግሞ ተለይቶ ያው አነስተኛ ስለሆነ 2 በሬ ተሰጠዋል። ባሉ ያው ለቤታችን ባይሆን መቼም እንደዚህ መታሰቡ አሪፍ ነው ብዬ ነው የማስበው። ከኦሮሚያ ክልል አንፊሎ ከሚባል አካባቢ ተፈናቅለው በጋምቤላ ከተማ በሚገኝ አንድ ትምህርት ቤት የሰፈሩ ተፈናቃዮችም በህብረተሰቡ ድጋፍ እንደ ቤት ባይሆንም ፍሬዳ ታርዶ በዓሉን እያከበሩ እንደሆነ ነው የተናገሩት። ያው መቼስ እንደ ቤት ባይሆንም አረ በደንብ ይዘውናል፣ እግዚአብሔር ይመስገን። በእውነቱ ያው ከብት መጥቶልና አርደናል። እሱ ሆነን ያለን ለዚህ የነገውን አናውቅም እንጂ በአማራ ክልል ብቻ በተለያዩ ምክንያቶች የተፈናቀሉ ከ250,000 በላይ ተፈናቃዮች እንደሚኖሩና በየወሩ 46,000 ኩንታል የምግብ እህል እንደሚሰራጭ የአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያና ልዩ ድጋፍ የሚሹ አካባቢዎች ኮሚሽን አስታውቋል። ዓለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር። የደቡብ ክልል ፖሊስ ደግሞ በዓልን ያከበረው በሐዋሳ ከተማ በመጦሪያ ማዕከል ከሚገኙ አረጋውያን ጋር ነው። የበዓል አከባበሩን ሽዋንግዛየሁ ወጋየሁ ተመልክቶታል። በሐዋሳ የሜሪጆይ አረጋውያን ማዕከል የሚገኙ አረጋውያን የዛሬውን የገና በዓል ከደቡብ ክልል ፖሊስ ኮሚሽን አባላት ጋር በመሆን በድምቀት አክብረውታል። የኮሚሽኑ አባላት ለአረጋውያኑ የምሳ ግብዣ አድርገዋል። የሙዚቃ ባንድ በማቅረብም አዝናንተዋቸዋል። የ75 ዓመት የዕድሜ ባለጸጋና ለ40 ዓመታት ያህል በውትድርና ማሳለፋቸውን የሚናገሩት የአስር አለቃ በላይ ዘውዱን ከታዳሚዎቹ መካከል አንዱ ናቸው። እንዳጫ በረዶ የነጣ ጸጉራቸውና የተሸበሸበው የፊት ቆዳቸው የአስር አለቃ በላይ የዕድሜ ባለጸግነታቸው መገለጫ ሆነዋል። ያኔው ወታደር ያሁኑ ተጧሪ የሆኑት እኚሁ አዛውንት የዛሬውን አውድ ዓመት ያደመቁላቸውን አካላት አመስግነዋል። ለሀገራቸውም ሰላምን ተመኝተዋል። ባህሉ በጣም ጥሩ ነው። በሙዚቃን ብጭዋታን በመብላትን በጠጣን በቦራም በጨማውን በስጋውም በሪንታ አድሮ በጣም እያበሉም እያኮሩን ያሉ ፖሊስ ኮሚሽን ዛሬ ብቻ አይደሉም፣ ምንጊዜ ከኛ ናቸው። ከኛም ነው ምንጊዜ፣ ለዛሬ ብቻ አይደለም። እግዚአብሔር ፈጣሪ ኩሪስ መድኃኔዓለም ኢትዮጵያችንን ሰላም ያርግልን። የሐዋሳ ሜሪጆይ አረጋውያን ማዕከል አስተባባሪና የሕዝብ ግንኙነት ባለሙያ ወይዘሮ ህይወት መለሰ በበኩላቸው የደቡብ ክልል ፖሊስ ኮሚሽን አባላት ለአረጋውያኑ ያደረጉት ድጋፍ በሁሉም ዘንድ ሊለመድ የሚገባ ተግባር ነው ይላሉ። የደቡብ ፖሊስ አባላት ይሄ የመጀመራቸው አይደለም። ከዚህ በፊት ሁዳዴ ጾም ማስያዣ እዚህ አብረው አሳልፈዋል። የገና በዓልም እንዲሁ በየዓመቱ አብረው ያሳልፋሉ። ግቢ ውስጥ ያለውን ግሪን ኤሪያ በማስዋብ ከኛ ጋር ናቸው ያሉት እና ሁል ጊዜም የደቡብ ፖሊስ ለእኛ አጋራችን ነው። የፈርኒቸርን ማሟላትም አድርጎልናል። እናም ይህ የደቡብ ፖሊስ አራያነት በሁሉም ሴክተር ቢለመድ እና ባለንበት ቦታ ሁሉ አረጋውያንን ማሰብ፣ ወላጅ የሌላቸውን ህጻናት ማሰብ ተገቢ ነው ብለን እንወስዳለን። የምሳ ማብላት ፕሮግራም አላቸው። እንዲሁም ደግሞ አረጋውያኑን የአመት በዓል መንፈስ እንዲያገኛቸው እንዲሁ በሙዚቃ እያዝናኗቸው ይገኛሉ። በዓሉን ያዘጋጀው የደቡብ ክልል ፖሊስ ኮሚሽን ረዳት ኮሚሽነር ብርሃኑ ቃልአብ በበኩላቸው አረጋውያን ጉልበት አጡ እንጂ ልምድና እውቀት ከነሱ ጋር ናት ብለዋል። የክልሉ ፖሊስ ኮሚሽን በቀጣይ አረጋውያኑን በሚችሉት ሁሉ እንደሚደግፍ ነው ረዳት ኮሚሽነሩ ለበዓሉ ታዳሚዎች ያረጋገጡት። ይህን ፕሮግራም ከአረጋውያን ጋር አብረን የምናሳልፍበትን ፕሮግራም ስናዘጋጅ ቆይተናል። ይህ ፕሮግራም ወደፊትም የሚቀጥል ነው። ክልሉ ፖሊስ ኮሚሽን ከአረጋውያን ጋር ለመሰለፍ ከእነሱ የሚያገኘውን እውቀትና አቅም ለመሸመት ያላሰለሰ ጥረት ያደርጋል። ወደፊትም ከጎናችሁ እንደምንሆን ቃል እየገባሁ ይህንን ዝግጅት በማስተባበር የክልላችን ፖሊስ ኮሚሽን ሕዝብ ግንኙነት ዳይሬክተሬትና የመረጃ አረጋውያን ማዕከል በጋራ ያዘጋጃችሁ ፕሮግራም እንዲህ በደመቀ ሁኔታ እንዲዘጋጅ ስላደረጋችሁ በራሴና በኮሚሽኑ ስም ላቅ ያለ ምስጋና አቀርባለሁ። ለዶቼ ቬለ ዲደብሊው ዘገባ ሸዋንግዛ ወጋየው ሐዋሳም። አድማጮች በመከታተል ላይ የምትገኙት ከዶይቸ ቬለ የሚተላለፈውን የዕለተ ሐሙስ ስርጭታችንን ነው። በበዓል ላይ ያተኮሩት ዘገባዎቻችን እነዚህን ይመስሉ ነበረ። ቀደም ሲል ከዓለም ዜናው እንዳደመጣችሁት አሜሪካ ላይ ዓለምን ያስቆጣ ጥያቄ የሚያጫረ ድርጊት ተፈጽሟል። የዶናልድ ትራምፕ አክራሪ ደጋፊዎች የምርጫ ውጤት እንዲቀለበስ ጥረት በማድረግ ትናንትና የአገሪቱን ምክር ቤት በተቃውሞ ሰብረው ገብተው ነበረ። የዋሽንግተኑን የዶይቸ
የተባለ ወኪል አበበ ፈለቀን በስልክ አነጋግሬዋለሁ። የአሜሪካ ሁለቱ ምክር ቤቶች የጆ ባይደንን የምርጫ ውጤት በይፋ አጽድቀዋል። ይሄ ሆነው ግን አክራሪ የፕሬዝዳንት ዶናልድ ትራምፕ ደጋፊዎች የምክር ቤቶቹን ስብሰባ በኃይል ለማቋረጥ ከመከሩ በኋላ ነው። ይህ ራስዋን የዴሞክራሲ ቁንጮ አድርጋ ለምትታቀርበው አሜሪካ ምን ማለት ነው? ዶናልድ ትራምፕ ፕሬዝዳንት ከሆኑ ጊዜ ጀምሮ በተለያዩ መንገዶች ሲገለጽ የነበረ ችግር ነው። የፕሬዝዳንት ትራምፕ ደጋፊዎች በጣም ጽንፈኛ የሆነ አቋም ያላቸው እሱ የሚናገረውን ቃል የሚከተሉ ነው የነበሩት። ትልቁ ችግር የነበረው በምርጫ መሸነፋቸውን ፕሬዝዳንት ትራምፕ አለመቀበላቸው ነው። ምርጫ ስትሸነፍ ቅሬታ ካለ ፍርድ ቤት ሄደ፣ ፍርድ ቤት ውስጥ ትዳኛለህ። ፕሬዝዳንቱ ራሳቸው የመረጧቸው ዳኞች የተሰየሙባቸው በጣም በርካታ ክሶቻቸው ሁሉ ፉርሽ ሆነው ወድቀዋል። የትላንትናው ስነስርዓት በጣም ሴርሞኒያል የሚባል ምንም ያን ያክል ቦታ የማይሰጠው ተግባር ነበረ። ኮንግረስ የህዝብን ምርጫ የመሰረዝ መብት የለውም፣ ግን በ1887 ዓ.ም በወጣ ህግ መሰረት ግዛቶች ሲልኩ በምርጫ ውጤት ላይ ቅሬታ ካላቸው ኤሌክቶራል ኮሌጆች እርስ በርሳቸው ካልተስማሙ የሴኔትና የተወካዮች ምክር ቤት አንዳንድ አባላት ተቃውሞ አቅርበው 2 ሰዓት ውይይት ከተደረገበት በኋላ ድምጽ ሊሰጥበት ይችላል የሚል ህግ አለ። ከዛ ያለፈ ምክትል ፕሬዚዳንቱም ኮንግረስ አባላቱም ምንም ሊያደርጉ አይችሉም። ችግሩ የተፈጠረው ምንድን ነው? ዶናልድ ትራምፕ ከሪፐብሊካን የተወካዮች ምክር ቤት አባላት ይሄን ነገር እንዲገለብጡ ጥያቄ ያቀረበ፣ ማይክ ፔንስንም እንዲገለብጡ ጥያቄ ያቀረበ። ሁለቱም አካላት ግን በህገ መንግስቱ ህግ መሰረት ምንም አቅም እንደሌላቸው የነሱ ተግባር ከክልሎቹ ወይም ከግዛቶቹ የመጡትን ውጤቶች አይቶ ገምግሞ ማጽደቅ ነው። በቃ በጣም አጭርና ሴርሞኒያል የነበረ ነገር ነው እና ይሄ ሲሆን ዶናልድ ትራምፕ ካፒቶል ሂል ሄዳችሁ ሰልፍ አድርጉ ብሎ ላካቸው። ያው ያየነው ነገር በአሜሪካ ታሪክ ውስጥ ሆኖ የማያውቅ በ1815 ዓ.ም የብሪቲሽ የእንግሊዝ ቅኝ ግዛት ጋር በተደረገ ጦርነት ነው። ከዚህ ቀደም ካፒቶል ሂል ተደፍቶም ተቃጥሎም በሚያውቀው ተደርጎ በማያውቅ ሁኔታ ይሄ ነገር ተፈጠረ እና ዋናው የተፈጠረበት ምክንያት ደግሞ ምንድን ነው? ካፒቶል ሂል ፖሊስ ተኩስ ላለመክፈትና ሰው ላለመጉዳት በወሰደው እርምጃና በተቻለው አቅም የምክር ቤትን አባላትና ምክትል ፕሬዚዳንቱን መጠበቅ ላይ ስላተኮረ ነው እና ለአሜሪካ ተወካዮች ምክር ቤትም፣ ለአሜሪካ ህዝብም፣ ለአሜሪካ ሚዲያም ለየትኛውም መንገድ በጣም አስደንጋጭ የነበረ ሆኖ የማያውቅ የአሜሪካንን ዲሞክራሲያዊ ስርዓት የፈተነ ምናልባትም ደግሞ ፕሬዚዳንት ዶናልድ ትራምፕን ብቃት ማጣት አጋልጦ ያወጣ ተግባር ነው እና ሁሉም ሰውን የደነገጠው እና ዶናልድ ትራምፕን ደግፈው ይህንን የምርጫ ውጤት ሰርቲፋይ እንዳይደረግ ሊቃወሙ ያሰቡ የሴኔት ተወካዮች በሙሉ ተቃውሟቸውን በማውጣታቸው 6 ግዛት ውጤቶች ኮንቴስት ሊደረጉ ወይም ኦብጀክት ሊደረጉ የነበረው 2 አባ የፔንሲልቬኒያ እና የጆርጂያን ብቻ ተቃውሞ እሱንም በድምፅ ተሸንፈው ውጤቱ 306-232 በሆነ ኤሌክቶራል ውጤት ጆ ባይደን ፕሬዚዳንት መሆናቸው ኮንፈርም ተደርጓል ማለት ነው። ፖሊስ 4 ሰዎች መገደላቸውን 50 ገደማ መታሰራቸውን አስታውቋል። አሜሪካውያን ምን አሉ? አሜሪካውያን ለሁለት ተከፍሏል። ትልቁ ችግር በአሁኑ ሰዓት ዶናልድ ትራምፕ ከነ ችግሩ ከነ እብደቱ ከነ ምኑ ከ70 ሚሊዮን በላይ ደጋፊዎች አሉ። 150 ምናምን ሚሊዮን ነው አሜሪካ ውስጥ ድምጽ የሰጠው፣ ኦልሞስት ግማሽ የሚሆን ደጋፊ አለ። ስለዚህ እነሱም በፊናቸው ከፍተኛ የሆነ ተቃውሞና ንዴት ውስጥ ነው ያሉ። ተቃውሞ እንዲህ በአንድ የሚቆም አይደለም ባይ ናቸው። ግን በአብዛኛው ያለው ምላሽ የዶናልድ ትራምፕ ደጋፊዎች ኮንሰርቫቲቭ ወይም ደግሞ አክራሪ የሚባሉ የሪፐብሊካን ሰዎችም ጭምር ድጋፋቸውን ትተዋል። ምክትል ፕሬዚዳንት ማይክ ፔንስ አንዱ ፖሊሲው የዶናልድ ትራምፕ ታማኝ አገልጋይነት ነበር አላለፉት 4 ዓመታት። በዚህ ሂደት ውስጥ ግን ከዶናልድ ትራምፕ ጋር ተለያይተዋል። ሚች መካናል የሴኔቱ ማጆሪቲ ሊደር የሚባሉት የሴኔቱ መሪ ሁልጊዜ የእሱ ደጋፊ ነበሩ፣ ተቃውመዋል። ብዙ የኮንግረስማንም የኮንግረስ ውመንም ሚዲያውም ህብረተሰቡም እጅግ በጣም በድንጋጤ ላይ ነው ያለው እና ምናልባት ካለፉት ዓመታት የፕሬዚዳንት ዶናልድ ትራምፕ ጊዜዎች የበለጠ እነኚህን የሚቀጥሉትን 14 ቀናቶች እንዴት ነው የምንዘልቃቸው የሚል ፍራቻ ላይ ነው ያለው። 14 ቀናት ቀራቸው ፕሬዚደንት ዶናልድ ትራምፕ በቢሮቸው የሚቆዩበት ጊዜ። በዚህ ጊዜ ውስጥ የአሜሪካ መንግስት ወይም የአሜሪካ ምክር ቤቶች ሊወስዱት የሚችሉት እርምጃ ሊኖር ይችል ይሆን? በአሁኑ ሰዓት እየተከናወነ ያለው አንደኛ የፕሬዚዳንት ትራምፕ ካቢኔት አባላት ስልጣናቸውን እየለቀቁ ነው። ሁለተኛውና በጣም በትኩረት እየተወራበት ያለው 25ኛ አመንድመንት ወይም ማሻሻያ ይባላል። ይሄ ማለት ምንድን ነው? የአሜሪካ ፕሬዚዳንት በጤና በአይምሮ አለመረጋጋት እና በመሰሉት ችግሮች ሀገሪቷን ሊመራ የሚያስችል ስቴት ኦፍ ማይንድ ወይም ጭንቅላት የለውም ሲባል በምክትል ፕሬዚዳንቱ መሪነት ሚኒስትሮቹ ተሰብስበው ይሄ ሰውዬ ለቢሮ በቂ አይደለም ብለው ከወሰኑ ፕሬዚዳንቱን ከስልጣን አስወግደው ምክትል ፕሬዚዳንቱ ፕሬዚዳንት የሚሆንበት አካሄድ አለ። እሱን በሚስጥር እየተወያዩ ነው እየተባለ ነው። ያንን ግን ለማድረግ አሁንም በጣም አጠራጣሪ ነው፣ ላይሆን ይችላል። ምክንያቱም ካቢኔት አባላቶች ውስጥም የእሱ በጣም ታማኝ የሆኑ ሚኒስትሮች ሲሾማቸው በጣም ታማኝ ሰዎች አሉ እና በጥርጣሬና በጭንቀት ነው ያለው። ማንኛውንም ውሳኔ በአሁኑ ሰዓት እየወሰኑ ያሉት ምክትል ፕሬዚዳንት ማይክ ፔንስ ናቸው። መከላከያ ሚኒስትሮች፣ የደህንነት ተቋማት መመሪያ እየተቀበሉ ያሉት ከምክትል ፕሬዚዳንቱ ነው። ምክንያቱም ዶናልድ ትራምፕ በአሁኑ ሰዓት ስለ ኮሮናም ስለ ሀገሪቷ ደህንነትም ስለምንም የሚያስብበት ጭንቅላት ውስጥ አይደለም። የሚያስበው እና የሚያስጨንቀው
ስለመሸነፉ ነው። እና ስለዚህ አንደኛው እንትን 25ኛውን አሜንድመንት ተጠቅመው ከስልጣን ማንሳት ነው። ሁለተኛው የኮንግረስ ከዚህ ቀደም እንደሞከረው በኢምፒችመንት በክስ ማውረድ ነው። ግን ለዛ ደግሞ የሚሆን በቂ ጊዜ የለም። ስለዚህ ምናልባት ይኸው በጾም በጸሎት